አርጤክስስ የተባለ የፋርስ ንጉሥ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አገሮች ላይ ነገሰ። በነገሰ በሶስተኛው ዓመት የከበረውንም የመንግስቱን ሀብት የታላቁንም የግርማዊነቱን ክብር ለማሳየት ለባለሟሎቹና ለአገልጋዮቹ ሁሉ 180 ቀን ያክል ግብዣን አደረገ። የፋርስና የሜዶን ታላላቆች ሁሉ የየሀገሩ አዛውንቶችና ሹማምንቶች በፊቱ ነበሩ። ይህም ቀን በተፈጸመ ጊዜ በሱሳ ግንብ ውስጥ ለተገኙ ህዝብ ሁሉ ከታላቅ እስከ ታናሽ ድረስ በንጉሱ ቤት የአታክልት ስፍራ ውስጥ ባለው አደባባይ 7 ቀን ግብዣን አደረገ። ንግሥቲቱም አስጤን በንጉሱ በአርጤክስስ ቤተ መንግሥት ለሴቶች ግብዣ አደረገች። በ7ኛውም ቀን ንጉሱ አርጤክስስ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግሥቲቱ አስጢን መልከ መልካም ነበረችና ውበቷ ለአሕዛብና ለአለቆች እንዲታይ የመንግሥቱን ዘውድ ጭነው ወደ ንጉሱ ፊት ያመጧት ዘንድ በፊቱ የሚያገለግሉትን 7ቱን ጃንደረቦች አዘዛቸው። ነገር ግን ንግሥቲቱ አስጢን በጃንደረቦቹ እጅ በተላከው በንጉሱ ትእዛዝ ትመጣ ዘንድ እምቢ አለች። ንጉሱም እጅግ ተቆጣ፣ ቁጣውም ነደደ። ሕግንና ፍርድን በሚያውቁ ሁሉ ፊት በንግሥቲቱ በአስጢን ላይ እንደ ሕጉ የምናደርገው ምንድን ነው አላቸው። እነርሱም ንጉሱም ቢፈቅድ አስጢን ወደ ንጉሱ ወደ አርጤክስስ ፊት ከእንግዲህ ወዲህ እንዳትገባ የንጉሱ ትእዛዝ ከእርሱ ይውጣ፣ እንዳይፈርስም በፋርስና በሜዶን ሕግ ይጻፍ፣ ንጉሱም ንግሥትነቷን ከእርሷ ለተሻለችው ለሌላኛይቱ ይስጥ አሉት። ይህም ምክር ንጉሱንና አዛውንቱን ደስ አሰኛቸው። ንጉሱም ቃል አደረገ። ከዚህም በኋላ ንጉሱንም የሚያገለግሉ ብላቴኖች እንዲህ አሉ፣ መልከ መልካም የሆኑ ደናግል ለንጉሱ ይፈለጉለት፣ ወደ ሱሳ ግንብ ወደ ሴቶች ቤት ይሰብስቧቸው ዘንድ ንጉሱን በመንግስቱ አገሮች ሁሉ ሽማምንቶችን ያኖር፣ ቅባትና የሚያስፈልጋቸውንም ይስጣቸው። ንጉሱንም ደስ የምታሰኝ ቆንጆ በአስጢን ስፍራ ትንገስ። ይህም ነገር ንጉሱን ደስ አሰኘው፣ እንዲሁም አደረገ። አንድ አይሁዳዊ መርዶኪዎስ የሚባል ቢንያማዊ በሱሳ ግንብ ነበረ። እርሱም የአጎቱ ልጅ የሆነችውን አስቴርን አባትና እናቷ ከሞቱ በኋላ እንደ ልጁ አድርጎ አሳድጓት ነበር። የተዋበችና መልከ መልካምም ነበረች። የንጉሱም ትእዛዝና አዋጅ በተሰማ ጊዜ ብዙም ቆነጃጅት ወደ ሱሳ ግንብ በተሰበሰቡ ጊዜ አስቴር ወደ ንጉሱ ቤት ተወሰደች። መርዶኪዎስ አስቴርን ሕዝቧንና ወገኗን እንዳትናገር አዟት ነበርና አልተናገረችም። መርዶኪዎስም የአስቴርን ደህንነትና የሚሆንላትን ያውቅ ዘንድ ዕለት ዕለት በሴቶች ቤት ወለል ትይዩ ይመላለስ ነበር። ንጉሱም ከሴቶች ሁሉ ይልቅ አስቴርን ወደደ። በዓይኑም ከደናግላን ሁሉ ይልቅ ሞገስንና መወደድን አገኘች። የመንግስቱንም ዘውድ በራሷ ላይ አደረገች፣ በአስጢንም ፋንታ ነገሳት። ንጉሱም ስለ አስቴር ለባለሟሎቹና ለአገልጋዮቹ ሁሉ 7 ቀን ያክል ትልቅ ግብዣን አደረገ። ለአገሮቹም ሁሉ ይቅርታን አደረገ። እንደ ንጉሱም ለጋስነት መጠን ስጦታን ሰጠ። ደናግሉም ዳግመኛ በተሰበሰቡ ጊዜ መርዶኪዎስ በንጉሱ በር ይቀመጥ ነበር። አስቴርም መርዶኪዎስ እንዳዘዛት ወገኗንና ሕዝቧን አልተናገረችም። በዚያም ወራት መርዶኪዎስ በንጉሱ በር ላይ ተቀምጦ ሳለ ደጁን ከሚጠብቁት ከንጉሱ ጃንደረቦች 2ቱ ገበታና ታራ ተቆጡ። እጃቸውንም በንጉሱ በአርጤክስ ላይ ያነሱ ዘንድ ፈለጉ። ነገሩም ለመርዶኪዎስ ተገለጠ። እርሱም ለንግሥቲቱ ለአስቴር ነገራት። አስቴርም በመርዶኪዎስ ስም ለንጉሱ ነገረች። ነገሩም ተመረመረ፣ እንዲህም ሆኖ ተገኘ። 2ቱም በዛፍ ላይ ተሰቀሉ። ያም በንጉሱ ፊት በታሪክ መጽሐፍ ተጻፈ። ከዚህም ነገር በኋላ ንጉሱ አርጤክስ የአጋጋዊውን የሐመዳቱን ልጅ ሐማን ከፍ ከፍ አደረገው፣ አከበረውም። ወንበሩንም ከእርሱ ጋር ከረንበሩት አዛውንት ሁሉ በላይ አደረገለት። ንጉሱም ስለ እርሱ እንዲህ አዞ ነበርና በንጉሱም በር ያሉ የንጉሱ ባሪያዎች ሁሉ ተደፍተው ለሐማ ይሰግዱ ነበር። መርዶኪዎስ ግን አልተደፋም፣ አልሰገደለትም። በንጉሱም በር ያሉ የንጉሱ ባሪያዎች መርዶኪዎስን የንጉሱን ትእዛዝ ለምን ትተላለፋለህ አሉት። ይህንንም ዕለት ዕለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና የመርዶኪዎስ ነገር እንዴት እንደሆነ ያዩ ዘንድ ለሐማ ነገሩት። ሐማም መርዶኪዎስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ እጅግ ተቆጣ። የመርዶኪዎስን ወገን ነግረውት ነበርና በመርዶኪዎስ ብቻ እጁን ይጭን ዘንድ በዓይኑ ተናቀ።
ሐማም በአርጤክስ መንግሥት ሁሉ የነበሩትን የመርዶኪዮስን ሕዝብ አይሁድን ሁሉ ሊያጠፋ ፈለገ። ሐማም ንጉሡን አርጤክስን አንድ ሕዝብ በአሕዛብ መካከል በመንግሥት አገሮች ሁሉ ተበትኗል፣ ሕጋቸውም ከሕዝቡ ሁሉ ሕግ የተለየ ነው፣ የንጉሡንም ሕግ አይጠብቁም፣ ንጉሡም ይተዋቸው ዘንድ አይገባውም፣ ንጉሡም ቢፈቅድ እንዲጠፉ ይጻፍ፣ እኔም ወደ ንጉሡ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሡንም ሥራ በሚሠሩት እጅ እመዝናለሁ አለው። ንጉሡም ቀለበቱን ከእጁ አወለቀ፣ ለአይሁድም ጠላት ለአጋጋቢው ሐማ ሰጠው። በመጀመሪያውም ወር ከወሩም በ13ኛው ቀን የንጉሡም ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች እንደ ቋንቋቸው በንጉሡ በአርጤክስ ቃል ሐማ እንዳዘዘ ተጻፈ። በንጉሡም ቀለበት ታተመ። አይሁድን ሁሉ ልጆችንና ሽማግሌዎችን ሕፃናቶችንና ሴቶችን በአንድ ቀን ያጠፉና ይገድሉ ዘንድ ይደመስሱም ዘንድ ምርኳቸውንም ይዘርፉ ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሡ አገሮች ሁሉ ተላኩ። ንጉሡና ሐማ ሊጠጡ ተቀመጡ። ከተማይቱ ሱሳ ግን ተደናገጠች። መርዶኪዮስም የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱም መካከል ወጣ። ታላቅም የመረረ ጩኸት ጮኸ። የአስቴርም ደንገጡሮቿና ጃንደረቦቿ መጥተው ነገሯት። ንግሥቲቱም እጅግ አዘነች። ማቁንም ለውጦ ልብስ ይለብስ ዘንድ ለመርዶኪዮስ ሰደደችለት፣ እርሱ ግን አልተቀበለም። አስቴርም ያገለግላት ዘንድ ንጉሡ ያቆመውን አክራቲዮስን ጠራች። እርሱም ከጃንደረቦቹ አንዱ ነበረ። እርሷም ይህ ነገር ምን እንደሆነ ይነግራት ዘንድ ወደ መርዶኪዮስ እንዲሄድ አዘዘችው። መርዶኪዮስም የተደረገውን ሁሉ አይሁድንም ለማጥፋት ሐማ በንጉሡ ግምጃ ቤት ይመዝን ዘንድ የተናገረውን የብሩን ቁጥር ነገረው። ለአስቴርም እንዲያሳያት ለመጥፋታቸው በሱሳ የተነገረውን የአዋጁን ጽሕፈት ቅጂ ሰጠው። ወደ ንጉሡም ገብታ ስለ ሕዝቧ ትለምነውና ትማልደው ዘንድ እንዲነግራትና እንዲያዛት ነገረው። አክራቲዮስም መጥቶ የመርዶኪዮስን ቃል ለአስቴር ነገራት። አስቴርም አክራቲዮስን ተናገረችው። ለመርዶኪዮስም እንዲህ የሚል መልእክት ሰጠችው። የንጉሡ ባሪያዎችና በአገሩ የሚኖሩ ሕዝብ ሁሉ ወንድ ወይም ሴት ቢሆን ሳይጠራ ወደ ንጉሡ ውስጠኛ ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሡ የወርቁን ዘንድ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሡ ለመግባት ይህን 30ውን ቀን አልተጠራሁም። አክራቲዮስም የአስቴርን ቃል ለመርዶኪዮስ ነገረው። መርዶኪዮስም አክራቲዮስን ሂድና ለአስቴር እንዲህ በላት አለው። አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብቲ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞ እሱ ወደ መንግሥት የመጣሽው እንዲህ ላለው ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብሎ ለመርዶኪዮስ እንዲመልስ አዘዘችው። ሄደ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ። 3 ቀን ሌሊቱንና ቀኑን አትብሉ አትጠጡም። እኔና ደንገጡሮቼ ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሡ እገባለሁ፣ ብጠፋም እጠፋለሁ። መርዶኪዮስም ሄዶ አስቴር እንዳዘዘችው ሁሉ አደረገ። በ3ኛውም ቀን አስቴር ልብሰ መንግሥቷን ለብሳ በንጉሡ ቤት ትይዩ በውስጠኛው ወለል ቆመች። ንጉሡም በቤቱ መግቢያ ትይዩ በቤተ መንግሥቱ ውስጥ በንጉሡ ዙፋን ላይ ተቀምጦ ነበር። ንጉሡም ንግሥቲቱ አስቴር በወለሉ ላይ ቆማ ባየ ጊዜ በዓይኑ ሞገስ አገኘች። ንጉሡም በእጁ የነበረውን የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ቀርባ የዘንጉን ጫፍ ነካች። ንጉሡም ንግሥት አስቴር ሆይ የምትለምኚ ምንድን ነው? የምትሽውስ ምንድን ነው? እስከ መንግሥቴ እኩሌታ እንኳን ቢሆን እሰጥሻለሁ አላት። አስቴርም ለንጉሡ መልካም ሆኖ ቢታይ ንጉሡ ወዳዘጋጀሁለት ግብዣ ከሐማ ጋር ዛሬ ይምጣ አለች። ንጉሡም አስቴር እንዳለች ይደረግ ዘንድ ሐማን አስቸኩሉት አለ። ንጉሡና ሐማ አስቴር ወዳዘጋጀችው ግብዣ መጡ። ንጉሡም በወይኑ ጠጅ ግብዣ ላይ ሳለ አስቴርን የምትሺው ምንድን ነው? ይሰጥሻል። ልመናሽስ ምንድን ነው? እስከ መንግሥቴ እኩሌታ እንኳን ቢሆን ይደረግልሻል አላት። አስቴርም መልሳ ልመናዬና የምሻው ነገር ይህ ነው፣ በንጉሡ ዘንድ ሞገስ አግኝቼ እንደሆነ ልመናዬንም ይፈጽም ዘንድና የምሻውንም ያደርግ ዘንድ ንጉሡ ደስ ቢያሰኘው ንጉሡና ሐማ ወዳዘጋጀሁላቸው ግብዣ ይምጡ፣
እንደ ንጉሱም ነገር ነጋ አደርጋለሁ አለች። በዚያም ቀን ሐማ ደስ ብሎት በልቡ ተደስቶ ወጣ። ነገር ግን መርዶኪዎስ በንጉሱ በር ላይ ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶኪዎስ ላይ እጅግ ተቆጣ። ሐማ ግን ታግሶ ወደ ቤቱ ሄደ። ልኮም ልጆቹንና ሚስቱን ዛዞራን አስጠራ። ሐማም የሀብቱን ክብርና የልጆቹን ብዛት፣ ንጉሱም ያከበረበትን ክብር ሁሉ በንጉሱም አዛውንትና ባሪያዎች ላይ ከፍ ከፍ እንዳደረገው አጫወታቸው። ሐማም ንግሥቲቱ አስቴር ወዳዘጋጀችው ግብዣ ከእኔ በቀር ከንጉሱ ጋር ማንንም አልጠራችም፣ ደግሞ ነገ ከንጉሱ ጋር ወደ እርሷ ተጠርቻለሁ። ነገር ግን አይሁዳዊው መርዶኪዎስ በንጉሱ በር ተቀምጦ ካየሁ ይህ ሁሉ ለእኔ ምንም አይጠቅምም አለ። ሚስቱም ዞሳራና ወዳጆቹ ሁሉ ቁመቱ 50 ክንድ የሆነ ግንድ ይደረግ፣ ነገም መርዶኪዎስ ይሰቀልበት ዘንድ ለንጉሱ ተናገር፣ ደስም ብሎ ከንጉሱ ጋር ወደ ግብዣው ግባ አሉት። ነገራቸውም ሐማን ደስ አሰኘው፣ ግንዱንም አስደረገ። በዚያም ሌሊት እንቅልፍ ከንጉሱ ሸሸ። የዘመኑንም ታሪክ መጽሐፍ ያመጡ ዘንድ አዘዘ፣ በንጉሱም ፊት ተነበበ። ደጁንም ከሚጠብቁት ከንጉሱ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሱ ባርጤክስ ላይ ያነሱ ዘንድ እንደፈለጉ መርዶኪዎስ እንደነገረው ተጽፎ ተገኘ። ንጉሱም ስለዚህ ነገር ለመርዶኪዎስ ምን ክብርና በጎነት ተደረገለት አለ። ንጉሱንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉት። ንጉሱም በአዳራሹ ማን አለ አለ። ሐማም ባዘጋጀው ግንድ ላይ መርዶኪዎስን ለማሰቀል ለንጉሱ ይናገር ዘንድ ወደ ንጉሱ ቤት ወደ ውጭው አዳራሽ ገብቶ ነበር። የንጉሱም ብላቴኖች እነሆ ሐማ በአዳራሹ ቆሟል አሉት። ንጉሱም ይግባ አለ። ሐማም ገባ። ንጉሱም ንጉሱ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ሐማም በልቡ ንጉሱ ከእኔ ይልቅ ማንን ያከብር ዘንድ ይወዳል አለ። ሐማም ንጉሱን እንዲህ አለው፣ ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ፣ ንጉሱ የለበሰው የክብር ልብስ፣ ንጉሱም የተቀመጠበት ፈረስ ይምጣለት፣ የንጉሱም ዘውድ በራሱ ላይ ይደረግ፣ ልብሱንና ፈረሱንም ከንጉሱ አዛውንት በዋነኛው እጅ ያስረክቡት፣ ንጉሱም ያከብረው ዘንድ የሚወደውን ሰው ያልብሱት፣ በፈረሱም ላይ አስቀምጦት በከተማይቱ በአደባባይ ያሳልፉት፣ በፊቱም ንጉሱ ያከብረው ዘንድ ለሚወደው ሰው እንዲደረግለታል ተብሎ አዋጅን ነገር። ንጉሱም ሐማን ፍጠን፣ እንደ ተናገርከውም ልብሱንና ፈረሱን ውሰድ፣ በንጉሱም በር ለሚቀመጠው አይሁዳዊ ለመርዶኪዎስ እንዲሁ አድርግለት፣ ከተናገርከውም ሁሉ ምንም አይቀር አለው። ሐማም ልብሱንና ፈረሱን ወሰደ፣ መርዶኪዎስንም አለበሰው፣ በፈረሱም ላይ አስቀመጠው፣ በከተማይቱም አደባባይ በፊቱ አሳለፈው። በፊቱም ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ብሎ አዋጅ ነገረ። መርዶኪዎስም ወደ ንጉሱ በር ተመለሰ። ሐማ ግን አዝኖና ራሱን ተከናንቦ ቸኩሎ ወደ ቤቱ ሄደ። ሐማም ለሚስቱና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹና ሚስቱ በፊቱ መውደቅ ከጀመርክለት መርዶኪዎስ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እንጂ አታሸንፈውም አሉት። እነርሱም ሲናገሩት ሳሉ እነሆ የንጉሱ ጃንደረቦች መጡ። አስቴርም ወዳዘጋጀችው ግብዣ ይመጣ ዘንድ ሐማን አስቸኮሉት። ንጉሱና ሐማም ከንግሥቲቱ ከአስቴር ጋር ለመጠጣት መጡ። በሁለተኛውም ቀን ንጉሱ በወይን ጠጁ ግብዣ ላይ ሳለ አስቴርን፣ ንግሥት አስቴር ሆይ የምትለምኝኝ ምንድን ነው? ይሰጥሻል። የምትሺውስ ምንድን ነው? እስከ መንግሥቴ እኩሌታ እንኳን ቢሆን ይደረግልሻል አላት። ንግሥቲቱም አስቴር መልሳ፣ ንጉሥ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሱንም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሸጠናልና ባሪያዎች ልንሆን ተሸጠን እንደሆነ ዝም ባልኩ ነበር። የሆነ ሆኖ ጠላቱ የንጉሱ ጉዳት ለማቅናት ባልቻለም ነበር አለች። ንጉሱም አርጤክስ ንግሥቲቱን አስቴርን ይህን ያደርግ ዘንድ በልቡ የደፈረ ማን ነው? እርሱስ ወዴት ነው? ብሎ ተናገራት። አስቴርም ያ ጠላትና ባለጋራ ሰው ክፉ ሐማ ነው አለች። ሐማም በንጉሱና በንግሥቲቱ ፊት ደነገጠ። ንጉሱም ተቆጥቶ የወይን ጠጅ ከመጠጣቱ ተነሳ፣ ወደ ንጉሱም ቤት አታክልት ውስጥ ሄደ። ሐማም ከንጉሱ ዘንድ ክፉ ነገር እንደታሰበበት አይቷልና ከንግሥቲቱ ከአስቴር ሕይወቱን ይለምን ዘንድ ቆመ። ንጉሱም ከቤቱ አታክልት ወደ ወይን ጠጁ ግብዣ ስፍራ ተመለሰ።
ሐማም አስቴር ባለችበት አልጋ ላይ ወድቆ ነበረ። ንጉሱም ደግሞ በቤቴ በእኔ ፊት ንግሥቲቱን ይጋፋታልን? አለ። ይህ ቃል ከንጉሱ አፍ በወጣ ጊዜ የሐማን ፊት ሸፈኑት። በንጉሱም ፊት ካሉት ጃንደረቦች አንዱ ሐርቦና፣ እነሆ ሐማ ለንጉሱ በጎ ለተናገረው ለመርዶኪዮስ ያሰራው ርዝመቱ 50 ክንድ የሆነ ግንድ በሐማ ቤት ተተክሏል አለው። ንጉሱም በእርሱ ላይ ስቀሉት አለ። ሐማንም ለመርዶኪዮስ ባዘጋጀው ግንድ ላይ ሰቀሉት። በዚያም ጊዜ የንጉሱ ቁጣ በረደ። በዚያም ቀን ንጉሱ አርጤክስ የአይሁድን ጠላት የሐማን ቤት ለንግሥቲቱ ለአስቴር ሰጠ። አስቴርም ለእርሷ ምን እንደሆነ ነግራው ነበርና መርዶኪዮስ ወደ ንጉሱ ፊት ገባ። ንጉሱም ከሐማ ያወለቀውን ቀለበቱን አወጣ፣ ለመርዶኪዮስም ሰጠው። አስቴርም በሐማ ቤት ላይ መርዶኪዮስን ሾመች። አስቴርም እንደገና በንጉሱ ፊት ተናገረች። በእግሩም ላይ ወድቃ እያለቀሰች የአጋጋዊውን የሐማን ክፋትና በአይሁድ ላይ የተተነኮለውን ተንኮል ይሽር ዘንድ ለመነችው። ንጉሱም የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ተነስታ በንጉሱ ፊት ቆመችና ንጉሱን ደስ ቢያሰኘው በንጉሱም ፊት ሞገስ አግኝቼ እንደሆነ ይህም ነገር በፊቱ ቅን ቢሆን እኔም በእርሱ ዘንድ ተወልጄ እንደሆነ አጋጋዊው የሐመዳቱ ልጅ ሐማ በንጉሱ አገር ሁሉ ያሉትን አይሁድ ለማጥፋት የጻፈው ተንኮል ይገለበጥ ዘንድ ይጻፍ። እኔ በሕዝቤ ላይ የሚወርደው ክፉ ነገር አይ ዘንድ እንዴት እችላለሁ? ወይስ የዘመዶቼን ጥፋት አይ ዘንድ እንዴት እችላለሁ? አለች። ንጉሱም አርጤክስ ንግሥቲቱን አስቴርና አይሁዳዊውን መርዶኪዮስን እነሆ የሐማን ቤት ለአስቴር ሰጥቻለሁ፣ እርሱም እጆቹን በአይሁድ ላይ ስለዘረጋ በግንድ ላይ ተሰቀለ፣ በንጉሱም ስም የተጻፈ በንጉሱም ቀለበት የታተመ አይገለበጥምና እናንተ ደግሞ ደስ የሚያሰኛችሁን በንጉሱ ስም ስለ አይሁድ ጻፉ፣ በንጉሱም ቀለበት አትሙ አላቸው። በንጉሱም በአርጤክስ ስም ደብዳቤ አጽፈው በዚያም ደብዳቤ በከተሞቹ ሁሉ የሚኖሩ አይሁድ እንዲሰበሰቡ ለሕይወታቸውም እንዲቆሙ በጥል የሚነሱባቸውን የሕዝቡንና የአገሩን ሰራዊት ሁሉ ከሕፃናቶቻቸውና ከሴቶቻቸው ጋር እንዲያጠፉና እንዲገድሉ እንዲደመስሱም ምርኳቸውንም እንዲዘርፉ ንጉሱ ፈቀደላቸው። አይሁድም ጠላቶቻቸውን እንዲበቀሉ በዚያ ቀን ይዘጋጁ ዘንድ የደብዳቤ ቅጅ በየሀገሩ ላሉ አሕዛብ ሁሉ ታወጀ። መርዶኪዮስም በሰማያዊና በነጭ ሐር የተሠራውን የንጉሡን የክብር ልብስ ለብሶ ታላቅም የወርቅ አክሊል ደፍቶ ከጥሩ በፍታና ከሐምራዊ ግምጃ የተሠራ መጎናጸፊያ ተጎናጽፎ ከንጉሡ ፊት ወጣ። የሱሳም ከተማ ደስ አላት፣ እልልም አለች። ለአይሁድም ብርሃንና ደስታ ተድላና ክብር ሆነ። የንጉሡ ትእዛዝና አዋጅ ሊፈጸምበት የነበረው ቀን፣ የአይሁድ ጠላቶች ሊሰነጥሉባቸው የነበረው ቀን፣ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። አይሁድም ክፋታቸውን በሚሹ ሰዎች ላይ እጃቸውን ይዘረጉ ዘንድ በንጉሡ በአርጤክስ አገሮች ሁሉ በነበሩ ከተሞቻቸው ውስጥ ተሰበሰቡ። እነርሱንም መፍራት በአሕዛብ ላይ ሁሉ ወድቆ ነበርና እነርሱን የሚቃወም ሰው አልነበረም። አይሁድም በየዓመቱ ከጠላቶቻቸው ረፍትን ያገኙበትን ሁለት ቀኖች መታሰቢያቸው በራሳቸውና በዘራቸው ወደ እነርሱም በተጠጉት ሁሉ ላይ እንዳይቀር ሥርዓት አድርገው ተቀበሉ።